ሰቆቃወ ጴጥሮስ አይ ምነው መብርሃን ኢትዮጵያን የጨከንሽባት ምነው ቀኝሽን ረሳሻት እስከመቼ ድረስ እንዲህ መቀነትሽን ታጠብቂባት ልቦሻሽን ታዞሪባት ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ አሁን የሚገኘው እዚህ ፒያሳ አካባቢ አቡነ ጴጥሮስ ሐውልት ግቢ ውስጥ ነው እዚህ የተገኘውበት ምክንያት እንግዲህ እንደሚታወቀው ከዛሬ 86 ዓመት በፊት 1928 የፋሽስቱ ጣሊያን መንግስት ኢትዮጵያን በድጋሚ ለማስገበር ኢትዮጵያን ቅኝ ለመግዛት በመጣበት ወቅት እንግዲህ አንድ ታላቅ አባት ታላቅ መስዋዕትነት ከፍለውልናል እኚህ ሰው ማናቸው ካላችሁኝ አቡነ ጴጥሮስ ናቸው እንደሚታወቀው ጣሊያን ለሁለተኛ ጊዜ አድዋ ላይ የከሸፈውን ሽንፈቱን ድጋሚ በ1928 ወረራ ለማካካስ ወደ ኢትዮጵያ በገባበት ጊዜ አቡነ ጴጥሮስ ህዝቡን አስተባብረው ህዝቡን አሳምነው ለጣሊያን መንግስት እንዲገቡና ለጣሊያን ካደሩ ደግሞ ኑሯቸው የተደላደለ መንገዳቸውም የቀና እንደሚሆን በቀረበላቸው ጥያቄ መሰረት እንግዲህ አቡነ ጴጥሮስ አሻፈረኝ የኢትዮጵያ ምድር የኢትዮጵያን ብቻ ነው ኢትዮጵያውያን እንኳን ኢትዮጵያውያን ምድሩም ለጣሊያን መንግስት አይገዛ ይህ የጣሊያን ወራሪ ኃይል ሃይማኖትን ባህልን አንድነትን ኢትዮጵያዊነትን ለመሸርሸር ብሎም ለማጥፋት የመጣ ኃይል ነው ስለዚህ ህዝቤ እንዳትገዛ ወገዝ ከማሪዮስ በማለታቸው እንግዲህ በአገር ውስጥ ባንዳዎችና በፋሽስቱ የጣሊያን መንግስት ሰማዕትነት የተቀበሉበት ቀን ነው የዛሬው ቀን እንግዲህ ይህ ቀን ከሆነ 86 ዓመታት ተቆጠሩ አይ ምነው መብርሃን ኢትዮጵያን የጨከንሽባት ምነው ቀኝሽን ረሳሻት እስከመቼ ድረስ እንዲህ መቀነትሽን ታጠብቂባት ልቦሻሽን ታዞሪባት ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ መብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን አሁን ብቻዬን ነኝ ፈራሁ እሸሸግበት ጥግ አጣሁ ምጽናበት ልብ አጣሁ ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ይሰጋሁ አለዚያም ጽናትሽን ስጭኝ ልጠጣው ኪዳኔ ውሉን የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሆን እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋውሬ እንዳልታወር ለየለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም ኩርትም ብዬ የችልበት ይሸሸግበት አይጠፋም የግማደ መስቀሌን ጉጥ እታገስበት አላጣም አለዚያም አብቻዬን ነኝ ኢትዮጵያም ያለ አንቺ የላት አንቺ አጽኚኝ እንድጸናላት አስርጪብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ በጭንቀቴ መቀነቻ አዎን ብቻዬን ነኝ ፈራሁ ሸሸግበት ጥግ አጣሁ መጽናበት ልብ አጣሁ ሁላችሁንም እንኳን አደረሳችሁ
የብፁዕ አባታችን አቡነ ጴጥሮስ ሰማዕተ ጽድቅ መታሰቢያ በዓል በዛሬው ዕለት ለአምስተኛ ጊዜ ነው የምናከብረው። 86ኛ ዓመት ነው። በ86 ዓመት ውስጥ አምስት ጊዜ ብቻ ማክበር ትንሽ ቅር የሚል ቢሆንም ግን መጀመሩ ጥሩ ነገር ነው እና ሁላችሁን እንኳን አደረሰን እንኳን አደረሳችሁ። ከዚህ በመቀጠል የብፁዕ አባታችን አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀጳጳስ መልእክት እንደሚከተለው መልማብ አቀርባለሁ። በቅድሚያ የአሸናፊነት ስነ ልቦናን ተላብሰን አሸናፊውን ሰማዕተ ጽድቅ ብፁዕ አቡነ ጴጥሮስን ለምናስብበት ለዚህ ዕለት ያደረሰን አምላካችን ይክበር ይመስገን። ሰማዕተ ጽድቅ ብፁዕ አቡነ ጴጥሮስ ዘር፣ ቀለም፣ ሃይማኖት ሳይለየን ለኢትዮጵያውያን ሁሉ የመንፈስ የስነ ልቦና አሸናፊነት ተምሳሌት ናቸው። እኛ ይህችን ዕለት ሞትንም በማሸነፋችን ስናስታውሳት፣ ገዳዮቻችን ግን ሽንፈታቸውን ሲያስታውሱባት ይኖራሉ። ብፁዕነታቸው ለጠላት ቢንበረከኩ ኖሮ ዛሬ እኛ ልጆቻቸው እንዲህ ቀና ብለን የጀግና አካሄድ ባልሄድን ነበር። ለአሸናፊዎችም ይዘመራል እንጂ ስለማይለቀስ፣ በእሳቸው ሞት እኛ እንዘምራለን እንጂ አናለቅስም። ይሁን እንጂ ዛሬ የዋልዮች የምንሄድ በሚመስል መልኩ እሳቸው በጠላት ጥይት ተደብድበው ቀና ያደረጉት አንገታችንን እኛ እርስ በርስ በመደባደብ ስናጎነብስ እንደማየት ምን የሚያሳፍር ነገር አለ? ውድ ወገኖቼ፣ ብፁዕነታቸውን ባሰብን ቁጥር ከእሳቸው የምንማረው የሃይማኖትን የሀገርንና የወገንን ፍቅር ነው። ስለሆነም በጥላቻ ወደ ኋላ ከመመለስ ይልቅ ብፁዕነታቸው እንደ አምላካቸው በደም ዋጋ ያወረሱንን ፍቅር ይዘን ወደፊት እንድንራመድ አምላከ ጴጥሮስ ይርዳን። የሞቱ ወገኖቻችን ነፍስ ይማር። የብፁዕነታቸው በረከት በሁላችንም ላይ ይደር፣ አሜን። አባ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ፣ ለመልእክታቸው ብፁዕ አባታችን እናመሰግናለን። ከዚህ በመቀጠል አጠር ያለ መልእክት እንዲያስተላልፉልን የአዲስ አበባ ባህል ቱሪዝምና ኪነ ጥበብ ቢሮ ምክትል ቢሮ ኃላፊ አቶ ሰርጸ ፍሬስባት አጭር መልእክት እንዲያስተላልፉ ጋብዛለሁ። ለአምስት ዓመታት ያክል ይህንን እሳቸውን የመዘከር ሰማዕተ ጽድቅ አቡነ ጴጥሮስን የመዘከር ተግባር ሳይቋረጥ እስካሁን ድረስ እዚህ እየተገኛችሁ እሳቸውን የማሰብ የትውልድ ግዴታችሁን ስለተወጣችሁ በጣም አድርጌ በቢሮአችን ስም አመሰግናለሁኝ። እንዲህ የዘመን ፈተና በሚመጣበት ጊዜ የዘመን ትንሣኤ ሰጥተን በፊታችን የምናቆማቸው የመንፈስ ልዕልናቸው ከፍ ያሉ በስራቸው የተፈተኑ በሕይወታቸው እውነታቸውንና ጽድቃቸውን ያበሰሩ አባቶቻችንን የግድ መጥራት የሚጠይቀን ዘመን አለ። በተለይ ደግሞ አሁን እንዳለንበት ቅድም ብፁዕ አባታችን አቡነ ናትናኤል በመልእክታቸው እንዳስተላለፉት እንደዚህ ያለ የፈተና ወቅት በሚመጣበት ጊዜ የግድ ፈልገን ትንሣኤ የምንሰጣቸው የመንፈስ ልዕልና ያላቸው አበው ያስፈልጉናል። ለዚህ ማንም የማይቀድማቸው ሁላችን የማንደራደርባቸው በሁሉም መስክ ብንሄድ ለኢትዮጵያና ለኢትዮጵያዊነት ለኢትዮጵያ መሬት እና ለሃይማኖታቸው ትልቅ መስዋዕትነት የህይወት መስዋዕትነት በይፋ በሁሉ ፊት የፈጸሙትን ሰማዕት እዚህ ስለምንዘክራቸው በጣም ደስ ይለኛል። ይሄም ደግሞ የመንፈስ ትንሣኤው በሁላችን ዘንድ ይጋባል ብዬ አስባለሁኝ። ቅዱስ ያሬድ ቴዎፍሎስን ጠቅሶ ይቤቱ ቴዎፍሎስ ሊቀ ጳጳሳት ሶበ ቦኩ ውስተ ዝንቱ ቤት አረፈት ነፍሴየ እምጻማ ዘረከበኒ በፍኖት የሚል ይጠቅሳል። ህዳር 6 ላይ የሚባል ነው። በመንገድ የገጠመኝን ጻማ ድካም ጨርሼ በደስታ ቤት አረፍኩኝ ነው መልእክቱ። ለእሳቸው የደስታ ቤታቸውን የጽድቅ አክሊልን አግኝተውበታል። ለእኛ ግን ሁል ጊዜ በዚች ቦታ ላይ በተገኘን ቁጥር በዚህ አካባቢ ባለፍን ቁጥር ሁሌ የምናስበውን የኢትዮጵያዊነት የደም መሬት የገዙልን መሆናቸውን እናዘክራለን እናበስራለን እና ይህን ድርጊታችሁን ቢሮአችን በጣም የሚያመሰግን የሚያደንቅ መሆኑን ለመግለጽ ነው። ሌላ ብዙ ማወራው ነገር የለኝም። መልእክቴም አጭር ነው።
ሁላችሁ ግን እዚህ ስለተገኛችሁ በትልቁ የምትከበሩ ናችሁ፣ ከታሪክ የምትማሩ ናችሁ። ዛሬ ታሪክ ነው በጣም ከፍተኛ ክርክር ውስጥና ውዝግብ ውስጥ የገባው። ይሄንን ነፃ ለማውጣት የግድ እንደዚህ አይነት ቦታ ላይ ተገናኝተን ታሪክን እንደገና የመመርመር ስራ ይጠብቀናል። ይሄንን ለማለት ነው። ይሄን ያስተባበሩ አካላትን በሙሉ እጅግ አድርጌ በጣም አመሰግናለሁ። ይሄን ሳይዘነጉ ሳይረሱ ከየቤታችን ጠርተው እንዲህ እንድንሰባሰብ ስላደረጉ በጣም አድርጌ አመሰግናለሁ። ክብረት ይስጥልኝ። ወግዚእ ኢየሱስ ክርስቶስ ሰርሐ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማ ይሠራ ኃጢአት። እግዚአብሔር ይፍታ። እሺ፣ ዲያቆን ብሩክ እባላለሁ። ከመናገሻ ገነተ ዝጌ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ ነኝ። ዛሬ እዚህ የተገኘንበት ዋናው ምክንያታችን ብፁዕ አባታችን አቡነ ጴጥሮስ ሰማዕትነትን የተቀበሉበትን ቀን ለመዘከር ለማስታወስ ነው የተገናኘ ነው። አባታችን እንደሚታወቀው በታሪካቸው ላይ እንደሚነገረው ጣሊያን መጥቶ ሀገሪቷን እንትን ባለ ጊዜ ለዚች ምድር እንኳን ሰው ምድሩ እንዳይገዛ ብለው ትልቅ መስዋዕትነት የከፈሉበት ታሪክ ነው የምናየው። እሺ፣ እግዚአብሔር ይስጥልኝ። ያው ዛሬ እንደምናውቀው ከኋላችን የምናያቸው በ1921 ጀምሮ ሊቀ ጳጳስ ከሆኑበት ዓመተ ምሕረት ጀምሮ ብፁዕ አቡነ ጴጥሮስ የምንላቸው ወይም በቀድሞ ስሟቸው አባ ኃይለ ማርያም የምንላቸው አባት ሰማዕትነት የተቀበሉበትን ታላቅ በዓል ነው የምናመለክተው። ይሄም በጠላት ፋሽስት የነበረው ጣሊያን እሳቸውን ከዚህ ከሐውልቱ ፊት ለፊት በምናገኘው ዝቅ ባለው ስፍራ ወደ አትክልት ተራ መሄጃ የምናገኛት ትልቅ ትንሽ ቦታ አለች፣ እሷ ቦታ ላይ በመትረየስ ተረፍርፈው ብፁዕ አባታችን ስለ ሀገርና ስለ ቤተ ክርስቲያን ገዝተው የሞቱበት እለት ነውና ይሄን ለማክበር ነው የመጣ ነው። እሺ፣ ዛሬ እንግዲህ እዚህ ቦታ ላይ የተገኘ ነው ብፁዕ አባታችን አቡነ ጴጥሮስ ሰማዕተ ጽድቅ የእሳቸውን መታሰቢያ የሰማዕትነት ቀን መታሰቢያ ነው። ሙት ዓመት አይባልም ይሄ ቀን፣ ምክንያቱም ሰማዕትነታቸው ሁልጊዜም ሕያው እንደሆኑ የሚዘክር በመሆኑ ሰማዕትነት የተቀበሉበት ሰማዕተ ጽድቅ የተባሉበት እለት ስለሆነ ይህንን እለት ለመዘከር ነው እዚህ የተሰባሰብ ነው። ዘንድሮ ለአምስተኛ ጊዜ ነው የተሰባሰብ ነው። ላለፉት 5 ዓመታት በተከታታይ የብፁዕ አባታችን አቡነ ጴጥሮስን ይህንን የሰማዕትነት ክብረ በዓል እናከብራለን ማለት ነው። ብፁዕ አባታችን አቡነ ጴጥሮስ ጣሊያን ለሁለተኛ ጊዜ ኢትዮጵያን መጥቶ ለመቆጣጠር ሙከራ ባደረገበትና 5 ዓመታት ህዝቡን ባሰቃየበት ጊዜ በመጀመሪያዎቹ ጊዜያት እሳቸው ለጣሊያን እንዲያድሩና ህዝቡን አሳምነው እሳቸው በህይወት የመኖር ፍቃድ ከጣሊያን እንደሚሰጣቸው ቢነገራቸውም ኢትዮጵያ የኢትዮጵያውያን ብቻ ነች የሚል መልእክት አስተላልፈው ይህንን ማድረግ የማይፈቅዱ መሆናቸውን ተናግረው በመጨረሻ ሰማዕትነት እዚሁ ቦታ ላይ ተቀብለዋል። እንግዲህ አባታችንን በምናይበት ጊዜ ጽናታቸው፣ እምነታቸው ያላቸውን ተምሳሌትነት እናያለን። ምንድነው እኔ እንትን የምለው በሳቸው ላይ ማየው አሁን ያለነው ዘመን አይበታለሁ። አሁን ያለነው ዘመን ማይበት እንዴት ነው? እንደምናየው ሀገራችን ላይ ብዙ መከፋፈሎች፣ ብዙ በጎጠኝነት በብሔር በሃይማኖት መከፋፈል አለ እና እሳቸው ይሄን ሁሉ አልፈው ነው ለዚህ ሰማዕትነት ለመሆን የበቁት። ሃይማኖት አላሉም፣ ዘር አላሉም፣ ኢትዮጵያዊነት ብቻ ይዘው ኢትዮጵያ የሁሉም መሆኗን የሁሉም ሃይማኖት የሁሉም ብሔር የሁሉም ማህበረሰብ እንደሆነ የምንረዳበት ነገር አለ ብዬ አስባለሁ። በዓላት ሲከበሩ የራሳቸው ርዕሰ ጉዳይ አላቸው። በተለይ ሀገራዊ ሲሆኑ ደግሞ አቡነ ጴጥሮስ የማንንም እገዛና አውንታ ሳይፈልጉ ስለ ሀገራቸው ብቻቸውን ቆመዋል። ለሀገር ብቻ መቆም ይፈልጋል። ለሀገር ለመስራት ዋጋን መክፈልም ይጠይቃል። አቡነ ጴጥሮስ የምንማረው አንደኛ ህይወታቸው ከሰማዕትነት በፊት በትምህርት ያሳለፉት ህይወት አለ። በተለይ ከልጅነታቸው ንባብ ከተማሩ በኋላ ደብረ ሊባኖስና በዋሸራም እስከ ዋሸራ ድረስ ቅኔ ተምረዋል። ዋሸራም ገብተው ብዙ ትምህርት ያገኙ ታላቅ አባት ናቸውና አንደኛ የትምህርት ህይወት እናያለን። ሁለተኛ ግን የሰማዕትነትንና የሀገርን ዋጋን እኚህ የሞቱት ለአንድ ወገን አይደለም፣ ለሁሉም የሞቱ አባት ናቸው። እንደውም ሲናገሩ እኮ ሀገርን፣ ባህልን፣ ሃይማኖትን የሚያጠፋ መጥቷል ነው። ይሄ ማለት ለሁሉም የሞቱበት ርዕሰ ጉዳይ ነው። እሳቸው የወገናቸው ጉዳይ በጣም ያሳስባቸው ነበር። ዛሬ
አንድ ሰው እንኳን ነፍስና አንድ ሰው ህይወት ሊያሳስበን ይገባል። ከሳቸው አገራይነትን ፍቅርን የባንዲራን ማንነት እንማርበታለንና ብዙ ምን እንማርበታለ። በተለይ ግን ኢትዮጵያዊነትን ዛሬ ተከፋፍለን ያጣነው ማንነት እሳቸው አንድ ሆኖ አንድ የሚያረግ ሐሳብ ይዟል። ብዙውን ግን አንድ የሚያረግ አላገኘንምና አንድ ሆኖ ብዙን አንድ ማረግ ከቻሉ እኛ ብዙውን አንድ መሆን እንዴት እንዳቃተንና ለዚህም እግዚአብሔር ይርዳንና እሳቸውም የሰጠውን ጽናት ለኛ እንዲሰጠን የሱ ፈቀዱስ ፈቃድ ይሁንልን። ብዙ አባታችን ለሆዳቸው ቢያድሩ ኖሮ ለስጋቸው ቢሳሱ ኖሮ አይሞቱም ነበር፣ ሰማዕትነትን አይቀበሉም ነበር። ነገር ግን እግዚአብሔር ሰማያዊ ጽድቅም እንደገና ደግሞ በትውልድ መታሰብ የሚችል ዝክርም ስላዘጋጀላቸው አጽንቷቸው ለኢትዮጵያዊነታቸው ታምነው ሰማዕትነትን ስለተቀበሉ የዛሬውን ዕለት በትልቅ ደስታም ጭምር ለኢትዮጵያዊነት የተከፈለን ዋጋ በማሰብ ጭምር እንዘክራቸዋለን ማለት ነው። ይህ እንግዲህ በእኛ ትውልድ ብቻ ሳይሆን በሚቀጥለውም ትውልድ እየተቀባበለ ይቀጥላል። እንደሚታወቀው አባታችንም ሌሎችም አባቶች ለሀገራችን ለኢትዮጵያ ብዙ መስዋዕትነት የከፈሉበት ነገር አለ። አሁን ባለነው ዘመን እንዴት ነው የሚታየው? ታሪክ የማበላሸት ታሪክ የማጥፋት ነው እየታየ ያለው። ወደ አንድ ብሔር ወደ መውሰድ ወደ አንድ ሃይማኖት የመውሰድ ነገር ይታያል። ይሄንን ትውልዱ ሊያየው ሊገነዘበው ይገባል ብዬ አስባለሁ፣ በእኔ በኩል ማለት ነው። በነገራችን ላይ ብፁዕ አቡነ ጴጥሮስ ሲሾሙ በ1921 ላይ አራት ጳጳሳት ነው የተሾሙት። አቡነ ጴጥሮስ ቀጥሎ ሁለተኛው፣ ብዙ ጊዜ በሰማዕትነት አይዘከሩም እንጂ መጠቀስ ያለባቸው አቡነ ሚካኤል ናቸው፣ ወይም አቡነ ዘሚካኤል የሚባሉ እኛ አባትም ሰማዕት ሆኗል በዚህ ቀን። ብዙ ጊዜ ያው የአባታችን የአቡነ ጴጥሮስ ስለሚታሰብ ነውና ሁለቱም ናቸው። ግን በጵጵስና አብረው አባ ይስሐቅና አባ አብርሃም የሚባሉ አብረው በተሾሙበት ከወደዛ ግን ሁለቱ ሰማዕት ሆኗል። አቡነ ጴጥሮስ የሚገርመው ታሪካቸው ብዙ አያውቅም ማለት ከራሴን ጀምሮ ሊሆን ይችላል፣ ጥልቅ የሆነ አገሬ ታሪክ የለንምና ዓለም እንኳን ዛሬ ጥቂት ዘመን ኖረው እንግዲህ ጥቂት የተመሰረቱ ሀገራት አሉ። ግን ታሪካቸውን ፈልፍለው በሚዲያ በፊልም በተለያየ አርት በሆነ ነገር ይገልጹታል። እኛ ግን ብዙ ጊዜ ታሪኩን ስለማናቅ አገራዊ ነገርን በስራዎቻችን ውስጥ ለማሳተፍ ብዙ ጊዜ ወደ ኋላ እንላለን። በጣም የሚገርመው አቡነ ጴጥሮስ በሹመ ከመሞታቸው በፊት አንዱ የሰሩት ስራ በረሃ የሄዱ አርበኞችን ያጽናኑ ነበር። እውነት ለምን ዛሬም በጣም የተጎዱ ወንድሞቻችን እኮ ማጽናናት አለብንና ይሄ ሁሉ የሚመጣው ግን ታሪክ ከማወቅ ነውና እኔ ታሪክ አዋቂ መሆን መቻል አለብን። ታሪክ የሚያነብ ትውልድ ጠላት አይወረውም፣ ጠላት አይንቀውም። ታሪክ የማያውቅን ትውልድ ነው ምዕራቡም ሀገር ብዙ ጊዜ አፍሪካን ሊያጠቃ ሲመጣ እኮ ታሪክ አዋቂ ስለሆኑ አገራችንን አናስደፍርም ብሏልና ታሪክ አዋቂነት ጥጉ ኢትዮጵያዊነት ነውና ታሪክ ማወቅ ይገባል እላለሁኝ በዚህ በኩል። ይሄ ትውልድ ደግሞ ከብፁዕ አባታችን መማር ያለበት እንግዲህ እሳቸውን መምሰል በጣም ከባድ ነው። ነገር ግን እንዲህ ያሉ አባቶች ዋጋ የከፈሉላት አገር ኢትዮጵያ መሆኗን ደግሞ ማሰብ የበለጠ የያዝነው እጃችን ላይ ያለው ምን ያህል ትልቅ እንቁ መሆኑን እንድናስብ የሚያደርግ ስለሆነ ይህንን እንማርበታለን ብዬ አስባለሁ። በዚህ ባለፍን በዚህ በተመላለስን እሳቸውን ምስላቸውን ሐውልታቸውን ባየን ቁጥር በሙሉ ኢትዮጵያ ምን ያህል ትልልቅ ዋጋ የተከፈለላት ሀገር መሆኗን ብናስብ ለትውልዱም ለቀጣይም ትውልድ ሀገራችን ለማጽናት ስለሚጠቅመን ይህንን ነው ማለት ፈልገው። ለመላው ኢትዮጵያውያን በሙሉ ለዛሬው አባታችን ለከፈሉልን ዋጋ ለምናስብበት ቀን ሁላችንም እንኳን አደረሰን። ኢትዮጵያ ታላቅ ሀገር ነች፣ ታላቅ ሆናም ትቀጥላለች። እግዚአብሔር ይስጥልኝ፣ አመሰግናለሁ። በሀገራችን በዚህ በቅርስና ጥበቃ ላይ ያሉ አካላት የመጀመሪያው ሊሰሩበት ይገባል ብዬ አስባለሁ። ህብረተሰቡ እንደዚሁ ሰማዕትነት ለሀገራቸው የሞቱ ሰማዕታትን ሊያስብ ሊያስታውስ ይገባል ብዬ አስባለሁ። በዚሁ ማስተላለፈው መልእክት ወጣቱ ትውልድ ታሪኩን ዞር ብሎ እንዲመለከት፣ አባቶቹን ዞር ብሎ መስዋዕትነት የከፈሉለትን አባቶች አጥንታቸውን ከስክሰው ደማቸውን አፍስሰው ለዚህ ቀን ያደረሱትን አባቶቹን ሊያስታውስ ይገባል። ታሪካቸውን ሊያነብ ታሪካቸውን ሊገነዘብ ይገባል። አንድ ሰው ተነስቶ ወደ ተለያየ ነገር ሲወስደው ዝም ብሎ ከመገፋት መጻሕፍትን አገላበጥ ታሪኩን ዞር ብሎ ማየት ቢችል መቀረፍ ይችላል ብዬ አስባለሁ። ችግር ዘዴ ይወልዳል ብዬ አባቴ ተዘነጋው። አዩት እኔ ለችግሩ ዘዴ ሆኜ ለሚስጥሩ ከሽማግሌዎቹም ጋር እንደው ከምትቸጋገሩ እነሱም በትዕዛዝ ምክንያት
غزتون سايسبرو كقدس بيت كريستيان مزاغبت سايسرزو اغول سايوكزو ثم ككبرم كبران مارشالو غرازياني قال اغول كمكارر لا يزلق كمكارر باند بكل ايتوبياوي بليلا بكل شومباش نينا قدم شجر لالنو مكنيات انين كارغي زديو دين كفطرين منال يا بني صابيا داما خاي موايا بتقم اندمساريا لشجراچن مغبابيا بيينو اي دفركوت بصوا اباتي بيقبلوت ياچن چرقا يهات لجي ይችን ጨረቃየሃት ጋሬጣ የዘነጠላት ይመስል ሰማይ ሰማዩን ደም ተራይተዋለች ታዲያኛ ደሟን ማተት የኛ ፍንክቷን መተቸት የቱንም ያህል ቢሰማት ከህመሙ ላይ ቀንስላት ከደሙ ላይ አስተጋግስላት እንዲያው ብዛቱን ማራባት ላንጠቅማት ማስተጋባት አጉል ጩኸቷን መቀማት ማጉዳት እንጂ ምን ሊረባት የተመዛበረ ጭፍን ይሄን የሰው መንጋ ድፍን ትንሹን ቅር አይሰኙ ሲታለሉ ሲደለሉ ባፉ ሙሉ ህዝብ ሲሉ ከንቱነቱን ብቻ አጋኑ ውድቀቱን አስተማሙ ደካማነቱን አራቡ ያኔ ክብሩ ይቀሰቀሳል ጭቆናችሁ ንቀታችሁስ ካላቋረጠ ድረስ የህዝቡም ትብብሩ አይፈርስ መቋቋሙ አይገረሰስ በእናንተ የበላይነት በእኛ ተደፍቶ ተገዥነት ዘለዓለም ተጎታችነት የእናንተ ህግ አንጾን ፍልስፍናችሁ ወስኖን ብቻ ነው የእናንተ ህግጋት የነጭነቱ ስርዓት የፋሽስትነቱ ድንፋት ዘበቱ እዚህ ላይ ነው አትታለል ጸጉር ከመላሴ ነቀል ለክፉም ሆነ ለበጎ በግድም ቢሆን ተደርጎ ራሳችንን የማዘዙን ራሳችንን የመምራቱን መብት ከመንጋጋቹ ገንጥለን ወስደን እኩልነት እስኪኖር ሰው የመባል ጠባያችን ከቶ አይበገርላችሁ ከቶ እንቅልፍ አይሰጣችሁ በልጆቼ ደም ላይ ተንፈራጣችሁ የቆማችሁበት ኃይል በእናንተም ልጆች ደም ይደርሳል ኡነት ነፍሶ ተመረዟል በጣረሞት አፍ ተለክፏል ጠላትነቱም ከሷ ነው ቀጠሮውም ከሷ ሆኗል እንኳንና ሞትን ቀጥሮ መጠመቅ በእምነት ጸዳል ካንድ ደንደሳን ፈሪም የሚፈልቅ ላብ ይጠቅማል ብዙ የኃጢአት ድፍ ያጥማል ጠብደል ሰይጣን ያስጠምቃል በደም ማጥመቅ በውሃ ማጥመቅ በላብ ማጥመቅ በእሳት ማጥመቅ ምናንተ በካህናት ዘንድ ይህ ብቻ ነው የሚታወቅ ኑሮ ሳለ የእውነት ጥምቀት ህይወት ሳለ የእውነት መጽደቅ በድንጋይ ይወገራሉ በዱላ ይገደላሉ በጭለማ ተደብድበው እጅብ ጉድጓድ ይጣላሉ እንደ እብድ ውሻ በእብድ በትር ተቀጥቅጠው ይሞታሉ ታዲያ ይሄ ተአምር አይደል ጉድ ተብሎ አይደነቅ በደረቀ ለት ታፍኖ በወሮ በላ መታነቅ እንደ ፈሪ እንደ ሾተላይ በጨለማ ነፍስ መንጠቅ ተቀጥቅጦ ተድፈጥፍጦ በእብድ እጅ እንደ እብድ ውሻ መውደቅ ዲዮ ፖርኮ እንዴ ለሞት ያጠደፈውት እንዴ የሚያክነፈንፈውት ከቶ ለምንድን ነው ባከውት መቼም ጠንቅቀው አውቃሉ አምሮ ካላወለለ እስትንፋሱ በመዳፌ ህይወቱ በኔ እጅ እንዳለ ለምንድን ነው ታዲያ ጠርሰው በሞት ለመዳፈን ሽሚያው ለምንድን ነው አሽሽት የሚል ስመነጎድጓልህ ልጄ ይሄ ከሮማን ብርት ውስጥ የጴጥሮስ የቁልፍ ኃይል የምትሉት የቫቲካንን ማህፀን ጭምር አድፈጥፍጦ የሚፍለቀለቅ የሐሳዊ መሲህ ጉምህ ክርስትናን ተመስሎ ክርስቲያኖችን የሚያባላ ለተጨፈጨፉ ብዙሃን ሳይሆን ለጨፈጨፉ ጥቂቶች የሚመሰክር የቁራ ድምጽ ነው እግዚአብሔር ይፍታችሁ ልጆቼ እግዚአብሔር ይፍታችሁ ለጠላታችሁ ለፋሽስት እንዳትገዙ እንኳንና እናንተ ምድሪቱም እንዳትገዛ ገዝቻለሁ ልጆቼ በመንፈስ ጀምራችሁ በስጋ እንዳታልቁ
እግዚአብሔር ይፍታችሁ። እግዚአብሔር ይፍታችሁ። ይዱ ቢራራት ግብራለብን ግብራለብን ግብራለብን